ከጎረቤት ሀገር ኬንያ ሰሞኑን አንድ ዜና ወጥቷል። ይህን ሰው ይመለከታል። የተለያየ ምስሎች አይታችሁ ሊሆን ይችላል። ስለዚህ ሰውዬ ይሰው አለባበሱን ስታዩት መቼም አንድ ምስል በአእምሯችሁ ይመጣል በያስባሉኝ እርግጠኛ ነኝ። ሰውየው ብዙ ነገር ይላል። በግሉም ሰዎች ብዙ ነገር ያወሩበት ይገኛል። ለማንኛውም ይህ ሰውዬ የታየው በቅርቡ ኬንያ ውስጥ ነው። እንዴት ኬንያ ውስጥ ሊከሰት ቻለ የሚለውንና ሰውየውስ ማን ነው? ምንነቱ? አመጣጡ እንዴት ነው የሚለውንና ለምንስ ጉዳይ ነው ኬንያ የመጣው የሚለውን ጥያቄና ወደፊትስ ይህ ሰውዬ ምን አስቧል? ወደ ሀገራችንስ የመምጣት ሐሳብ አለው ወይ የሚለውን ነገር እና በመጨረሻም እኔም ስለ ሰውየው እንግዲህ የተለያዩ ነገሮች ስለሰበሰብኩ የራሴን አመለካከት ለማቅረብ ሞክራለሁ። መጀመሪያ ግን ወደ መጀመሪያው ብዙ ሰው አምሮ ውስጥ ጥያቄ ወደ ሆነው ጉዳይ ልግባ። ይህ ሰውዬ ማን ነው የሚለው ያው በብዙዎቻችን አምሮ ውስጥ ስላለ እሱን በመጀመሪያ ለመመለስ ሞክራለሁ። ይህ ሰውዬ ሙሉ ስሙ ሚካኤል ጆብ ይባላል። ኒውዮርክ ውስጥ ነው ተወልዶ ያደገው። የሚኖረው ፍሎሪዳ እንደሆነ ነው እንግዲህ የፌስቡክ ገጹ የሚገልጸው። ሙዚቃ፣ የሃይማኖት ትምህርትና እንዲሁም የፊልም አክተር እንደሆነ ባዮግራፊው ያትታል። አንድ አማኑኤል ይወዳቸዋል የሚል የሃይማኖት ተቋም ኃላፊና ፕሬዝዳንት እንደሆነም እዚህ ፌስቡክ ገጹ ላይ ጽፏል። እንዴት ኬንያ ውስጥ ሊከሰት ቻለ ለሚለው ጥያቄ እንዲህ የተለያዩ መረጃዎች ሰብስቤ ያለው ታሪኩ ይሄን ይመስላል። ሁለት ኬንያውያን ቄሶች ወይም ፓስተሮች እዚ ላይ ፖስተሩ ላይ እንደምትመለከቱት ወደ እነሱ ጋብዘውት ለመስበክ ነው ከአሜሪካ የመጣው። ፖስተሩ እንግዲህ የሚለው እዚ ጋር እንደምታዩት ከጁላይ 26 እስከ 28 ነው ለተጋብዞ የመጣው የሰውዬ ከሌላ ተጋባዦች ጋር በሁለት ኬንያን ቄሶች ማለት ነው። ለምን እንደዚህ በስፋት ሊታወቅ ቻለና መነጋገሪያ ሆነ ለምትሉ በእነዚህ ጥቅም ፈላጊና በሰው ተማጽኖ የሚኖሩ የዘመናችን ፓስተሮች ኪሴሪያን የምትባል ትንሽዬ ኬንያ ከተማ ውስጥ ሰውየውን እዚህ ምስሉ ላይ እንደምትመለከቱት ልክ እንደ ጌታ እንደመጣ አድርገው ምን እንደሚመስለኝ ከሰውየውም ጋር ተነጋግረው ይመስለኛል። እንዲህ በውድ መኪና ታጅበው ምስኪኑን ገጠሪውን በተለያዩ ቪዲዮዎች ያው እንደምናየው የጌታ ቪዲዮዎች ላይ ያለውን ገጸ ባህሪ እናቀዋለን። የዛን ገጸ ባህሪ የሚመስል አለባበስ፣ የጢም የፀጉር አቆራረጥ ልክ እዚህ ጋር እንደምታዩት እንደ ሮማው መሪ መኪና ላይ ወጥቶ እንዲሄድና ከዛም ወርዶ ደግሞ የተለያዩ ቦታዎች ከህፃናት ጋር ከሰዎች ጋር እንዲደንስ እንዲታይ ተደርጎ ነበር። ስለዚህ የተለያዩ ሰዎች በዛ ጋር ሲያልፉ ይሄን ሰውዬ ሲደንስ እንደዚህ ሲሰብክ ሶሻል ሚዲያ ላይ አውጥተው ለጥፈውበታል። እና በዛ ምክንያት ነው እንግዲህ ሰሞኑን በጣም መነጋገሪያ የሆነው። ዓለም ላይ የተለያዩ መረጃዎች እንደሰበሰቡት ከሆነ የተለያዩ ያልተረጋገጡ ፈውሶችንም በሃይማኖት ስም እየተሰጠ ነው የሚል መረጃ አለ። ሰሞኑን የተለያየ ጫና ሲበዛበት ሰውየው በፌስቡክ ገጹ ስሜ እየጠፋ ነው፣ እኔ እንደዚህ ለማድረግ ፈልጌ አይደለም ወደ ኬንያ የመጣሁት የሚል መተለያዩ ማስተባበያዎች እየሰጠ ነው። እኔ ግን መጠየቅ የምፈልገው ዋናው ጉዳይ ማንም ሰው መስበክ ይችላል፣ ይሄ መብቱ ነው። ግን ኬንያ ከመምጣቱ በፊት እዚህ ፎቶ ላይ እንደምታዩት የተለመደ ልብስ ነበር የሚለብሰው። ለምን ኬንያ ሲመጣ እንደዚህ አይነት አለባበስ መረጠ? ለምን ጌታን ለመምሰል ፈለገ? ይሄ ነው ዋናው ጥያቄ። አሁን ሰዎች እያጋለጡት ስለሆነ ስሜን ሰዎች አጠፉብኝ ነው እያለ ያለው። ነገር ግን በመጀመሪያ ደረጃ እሱ ለምን እንደዚህ መተወን ፈለገ? በውስጡ የማጭበርበር ፍላጎት ባይኖረው ለምንስ አፍሪካ ኬንያ ውስጥ እንደዚህ ለመልበስ መረጠ? ለምንስ እዛው ሀገሩ
እንደዚህ አሁን እንደለበሰው አይነት አለባበስ ለብሶ ለምን አይሰብክም ነበር? እና ይሄ ያው ቁልጭ አድርጎ የሚያሳየው ነገር አንድ ነገር ቢኖር ያው ከአሜሪካ ህዝብ የኬንያ ህዝብ በቀላሉ ሊታለል ይችላል የሚለው አስተሳሰብ ውስጥ እንዳለና በጋበዙት ፓስተሮችም አንድ ሌላ የራሳቸው ውስጥ አንድ መነጋገሪያ ሴራ መፍጠር ስለፈልጉ ይመስለኛል። ለማንኛውም አሁን አጭበርባሪ እንደሆነ ስለታወቀ ከኬንያ ባስቸኳይ እንዲባረር በኬንያ መንግስት ታዝዟል የሚል መረጃ እየወጣ ነው። ይሄ በጣም ደስ የሚል ዜና ነው። ስለዚህ በቅርቡ እንግዲህ ከኬንያ ይወጣልና ዋናው ጉዳዩ እውነታው ይጋለጣል ብዬ ተስፋ አድርጋለሁ። የመጨረሻው ዘመን ላይ ስላለን እንደዚህ አይነት አይን ያወጡ አጭበርባሪ ሰዎች በየቦታው ይታያሉ እና ከዚህ ጉዳይ ሁላችንም መጠንቀቅ አለብን ብዬ ነው ማስበው። በመጨረሻም ለኛ ሀገር ሰባኪዎች ማስተላልፈው የራሴ መልእክት አለ። የሰውዬ እንደምታዩት ዓለም ላይ በተለይ አፍሪካ ላይ በጣም ያነጋግር ይገኛል። ይህንንም ሰውዬ በምንም አጋጣሚ ወደ ሀገራችን እንዳትጋብዙትና ዝናንና ውቅናን አገኛሉ ብላችሁ እንዳትዋረዱ የሚል ነው። እኛም ሀገር የሃይማኖት ህብደቱና ማጭበርበሩ ከኬንያ እየባሰ ስለመጣ በመጨረሻ ዘመን ያው እንደምታቆጣ ተላዩ ስለሚበዛ እንጠንቀቅ ነው የምለው። ስለዚህ ለሀገራችን ፓስተርነን ለምትሉ እንዲሁም ለሃይማኖት አባቶች አደራችሁን ይህን ሰውዬ ምናልባት የራሳችሁ የሆነ ጎል የራሳችሁ የሆነ ጥቅም አስባችሁ ጋብዛችሁት በኋላ እንዳትዋረዱ ነው። ለምን የኛ ህዝብ በአሁን ሰዓት እንደዚህ አይነት ቀላል ነገር ቀርቶ ሌላም ነገር ስለሚያውቅ አደራችሁ። ይሄ ሰውዬ እልም ያለ አክተር ነው። እኔ አይስበክ ወይ ደግሞ የሃይማኖት አባት አይሁን ሳይሆን የምፈልገው ከአለባበሱ የፀጉር ስታይሉ ጺሙ ሁሉ ነገር ውሸት ስለሆነ ውሸት ነው ስላችሁ ለዛ የጌታን ምስል ለማስመሰል ስለሚጥርና አፍሪካው ሲመጣ ደግሞ ያው የአፍሪካ ህዝብ ብዙም ንቃተ ህሊና የለውም ብሎ ስለሚያስብ ነው እንደዚህ አይነት ነገር እንደዚህ አይነት ስታይል ይዞ የመጣው። ስለዚህ ካለባበሱ ከሚያደርጋቸው ነገሮች አጭበርባሪ እንደሆነ ይታወቃል። ሰው ይወልም ያለ በሙያው ፊልም አክተር ነው እና ያደረገም ያለው ፊልም ነው ፊልም እየሰራ ነው ያለው። ይሄንን ፊልም ደግሞ ለመስራት ይቀሉኛል ብሎ ያሰበው ይመስለኛል። ያው የፈረደበት የአፍሪካ ህዝብ ነው። አንዳንድ ነገሮችም እንደማንበብ እንደመኮርኩት ወደ ናይጄሪያው ላ ግብዣ እንደደረሰውና ያው እንደምታውቁት ናይጄሪያውስ በጣም መገራርም የማጭበርበር ስራ ይሰራል በሃይማኖት ስም። ስለዚህ ይሄን ሰው እየተጠቅመው ደግሞ ምእመናኑን አሁን ኬንያ ውስጥ እንደሚያደርጉት ለማጭበርበር የተነሱ ሰዎች ስላሉ ያው ይመቻል ሰውየው። እና ይሄንን ነገር አስባችሁ አደራችሁ እኛ ሀገር ያላችሁ ቄሶች ወይ ፓስተሮች እንግዲህ በአማርኛ ቄሶች ነው ይባላል እንዳትጋብዙትና ሰውየውን በኋላ ከመዋረድና ከመደብደብ ውስጥ እንዳትከቱት ነው የምለው። በጣም የመነጋገሪያ ዜና ስለሆነ አንዳንድ ነገር እንበላችሁ ብዬ ነው። እንደማጠቃለያ ሰውየው ሚካኤል ይባላል። የፊልም ባለሙያ ነው። የራሱ ወይ ቤተክርስቲያን አለኝ የሚል ሰው ነው። እሱ ቤተክርስቲያን ውስጥ ራሱ እንደ ፓስት እንደ ቄስና እንደ አስተዳዳሪ ነው የሚያገለግለው። ኬንያ የመጣበት ምክንያት እንደነገርኳችሁ በሁለት የኬንያን ቄሶች ተጋብዞ ነው እንዲሰብክ የተጠራው። እና ይሄን ሁሉ ነገር እንዲያደርግ ያደረጉት እንግዲህ እነዚህ ሁለቱ ቄሶች ናቸው። ለማንኛውም ሚካኤል እንደማንኛውም ግለሰብ አንድ ግለሰብ ነው። ምንም አይነት የአምላክም ሆነ የምንም አይነት እንትን ውስጥ የለም። አውቆ ነው እንደዚህ የሚለብሰው ለማጭበርበር ነው። ስለዚህ ሚካኤልን ተጠንቀቁት። እኛ ጋር ደግሞ ከመጣ ያው ልኩን እናሳየዋለን ለማለት ነው። አዲስ አውቶች ነን እና መሰግናለን። ሼር ሰብስክራይብ አድርጉን። ይሄንን ዜናም ለአልሰሙ አሰሙ እና ድንገት እንኳን እኛ ጋር ከመጣ ሰውየውን ገና በትኩሱ አንገቱን ለሚያዝ ስለሚጠቅመን እና ውሸቱን ለማገለጥ ስለሚጠቅመን ለብዙ ሰው አድርሱ እንላለን። መልካም ጊዜ ይሁንላችሁ። ጤና ይስጥልኝ።